እኔ እወድሻለሁ ገብረክርስቶስ ደስታ። ብዙ ሺህ ዘመናት እልፍ አላፍ ሌሊት ሚሊዮን መሰለኝ ፍቅሪ አንቺን ስወድሽ ቀኑ ረዘመብኝ። እኔ እወድሻለሁ የሰማይ መሬቱን የባህር ስፋቱን የዓለም ዳርቻ የርቀቱን ያህል እንደ ጽጌረዳ እንደ አደይ አበባ እንደ ሎሚ ሽታ እንደ ጣንጢስ እንጨት እንደ ከርቤ ብርጉድ። እኔ እወድሻለሁ አበባ እንዳየነብ እንደ ቢራቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው። ማሩ ልላይነሽ ከረሜላ ስኳር አማርኛ ይበቃ ወይ ጉድ በዓለም ቋንቋ ሁሉ ቢወራ ቢነገር። እኔ እወድሻለሁ እንደ ማታ ጀንበር እንደ ጨረቃ ጌጥ እንደ ንጋት ኮከብ። እኔም አልጠግብሽ ስወድሽ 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 ስወድሽ። ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመዴ አፍሽ ሕይወቴ ነው። ጣይ እንዳየ ቅቤ ገላዬ ገላሽን ሲነካ የሚያልቀው አፈር መሬት ትቢያ ውሃ እንደሚበላው። ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አላፍ ሌሊት እኔ እወድሻለሁ። ዓይኖችሽን ባይኔ ተዳክሜ እያየሁ ስወድሽ ስወድሽ እኔ እወድሻለሁ።